سلام تيني استلنت من كاتو تشاتشن كتمرت ترات تدرشنت النامسل كدوش كار بتيازو يتلاقي كدوشن كتمرت من السرو أتود مكمل كار كوي تعلم درجزي بيروتشو تغين تنال يتوسمت إياه كدوشن بزجرا يوران كوي تعلم درجالن بكرمة كوا مينستر لا كعلم تيجي كسلة وابرون كلب بامس الجنارلين كتمرت شفان كار بتيازو من جست يتلاقي تكبراتن እንዳከናወነ በተለያየ ጊዜም ውጤት እንዳገኘ ሲገልጽ ቆይቷል አሁን በአንደኛም ሆነ በሁለተኛ ደረጃ በአጠቃላይ ያለው የትምህርት ሽፋን እንደ ሀገር ምን ይመስላል በዚህ ብንጀምር የአገራችን የትምህርት ሽፋን እንቅስቃሴ እንደተባለው በተለያየ መልክ ሲገለጽ ቆይቷል አሁን ለየት የሚያደርገው ከGTP ሁለተኛ አመት ማጠናቀቅ ጋር በተያያዘ የ በየደረጃ የትምህርት ሽፋናችን ምን ደረጃ ላይ ነው ያለው የሚለውን ማየት ተገቢ ነው የሚሆነው ያው በአንደኛ ደረጃ ከመዋለ ህጻናት ጀምሮ እስከ ሁለተኛ ደረጃ ድረስ ያለውን በፈርጅ በፈርጅ ስንመለከተው የመዋለ ህጻናት የትምህርት ሽፋን እንቅስቃሴ እጅግ በጣም ዝቅተኛ ነበር እስከ አለፈው አመት ድረስ ከመላ ጉደል 5 በመቶ የሚሆኑ ህጻናት ነበሩ በዚህ የሚዳረሱ የተዳረሱት በዚህ አመት 16 በመቶ የሚሆኑት ህጻናት በመዋለ ህጻናት ስርዓት ውስጥ ተሳታፊ ሆነዋል ተደራሽ ሆነዋል ይህም ከGTPው የሁለት አመት ጉዞ አይነት እንመለከተው ከሞላ ጎደል ከቅዱ ሻል ያላፈጻጸም ነው የተመዘገቡ በዚህ አያዝ በሚቀጥለው አመት የGTPውን ግብ ማስተካከልና እስከ መጨረሻው ከዛ በላይ መሄድ ይችላል ብለን ነው ያቀደን ያለነው ሁለተኛው የአንደኛ ደረጃ የተሟላው ሳይክል ሽፋን ምን ላይ ነው ያለው ስንል በጠቅላላ ጥቅል ሽፋኑ ከሞላ ጎደል አሁን ወደ 98 በመቶ ደርሷል የጥቅል ሽፋኑ በአማካይ ማለት ነው ግን ደግሞ ብዙዎቹ ክልሎች ጥቅል ሽፋን ሲባል በድሜ ክልል ውስጥ ያለው ከዛ በላይ ያለው ስለሚካተት ሽፋኑ ከ ከታቀደው በላይ ተፈጽሟል ግን በታዳጊ ክልሎችና በአንዳንድ አካባቢዎች አፈጻጸሙ ገና ክፍተት ስላለበት አማካዩ ከ98 በመቶ አካባቢ ነው የደረሰው አንዳንድ የሚጠሩ መረጃዎች ይኖራሉ ከተወሰኑ ክልሎች በዚህ ማዕቀፍ ውስጥ ንጥርቅባላ በዛ የትምህርት እርከን ማማር ያለበት ህጻን መማር ያለባቸው ህጻናት ለይተን ስንመለከተው ሽፋኑ ይሄም ከ92 በመቶ ደርሷል ይህም ራሱ አፈጻጸሙ ከGTP አኳያ ምን ላይ ነው ያለነው ብለን ስንመለከት ከሞላ መቀደል በቅዱ መሰረት እየተፈጸመ ያለ የተማሪ ተሳትፎ ነው ሶስተኛውና ቁልፉ ደግሞ በዚህ የትምህርት ስርዓት እየተስፋፋ ባለው የትምህርት ስርዓት የሴቶች እና የወንዶች ምጥጥ የልጃገረዶች ተሳትፎ ምን ይመስላል የሚለውን ስናይ ይህም 93 ከጠቅላላ ጥቅል ሽፋኑ 98 በመቶ ካልነው ከፋይ 93 በመቶ የሚሆኑት ሴቶች ናቸው ይህም በGTPው ከተቀመጠው ግብ ጋር ተነጻጽሮ ሲመዘን ይህ አፈጻጸም በቅዱ መሰረት እየሄደ ነው ብሎ መውሰድ ይቻላል የሁለተኛ ደረጃ የትምህርት እድገት እና ሽፋኑ ሲታይ እንግዲህ በፖሊሲያችን እና ባለፉት አመታት በመጣንበት ሂደት ዋናው ርብርብ አክሰስ እና ፍትሐዊነት የሚለው የበለጠውን አንደኛ ደረጃ ላይ ሆኖ ያደገ ከመይመጣው የትምህርት ስርዓት ጋር የተያዘ የሁለተኛ ደረጃ ማስፋፋት ነው
ባለፉት አመታት የማስፋፋት ጥሩ እድገት ላይ ያለ ቢሆንም ከታች መሰረቱ የሰፋውን ትምህርት በሚፈልገው ደረጃ ሊሸከምና ሊቀበል የሚችል የትምህርት ስርዓት ሁለተኛ ደረጃ ላይ በተነጻጻሪ ትንሽ ድክመቶች አሉበት። በዚህ ምክንያት የሁለተኛ ደረጃ የትምህርት ሽፋን በተነጻጻሪ በጂቲፒው ከተያዘው ግብ አኳያ አነስ ያለ አፈጻጸም ነው ያለው። ወደ 37 በመቶ አካባቢ ነው ያለው። ይህ ማለት በአንድ በኩል የተማሪ ቁጥር በእጅጉ እያደገ ነው፣ ግን በሁለተኛ ደረጃ ላይ በዚህ ሽፋን ውስጥ ሊታቀፍ ይገባዋል ብለን ከምናስበው የእድሜ ክልል አኳያ ሲመዘን አፈጻጸሙ ይሄኛው ዝቅተኛ ስለሆነ ይህንን በአጭር ጊዜ ለማሻሻል የሚያስችል ርብርብ በየክልሎቹ እና በትምህርት ሚኒስቴር ደረጃ እየተሰራ ነው። ምናልባት እዚህ ጋር የሁለተኛ ደረጃ ላይ የሴቶች ተሳትፎስ በምን ሁኔታ ነው ያለው? ምናልባት አንደኛ ደረጃ ላይ እንዳሉት ጥሩ የሚባል ሁኔታ ላይ ነው ያለው። ሁለተኛ ደረጃ ላይ አሁን ባለውም የሽፋን መጠን የሴቶች ተሳትፎ እንዴት ይገለጻል? አንደኛው ማነቆ የነበረው የትምህርት ደረጃው እየጨመረ በሄደ ቁጥር የሴቶች ተሳትፎ አብሮ እያደገ አለመሄድ ነው። አሁን ያለው እድገት በአጠቃላይ የሁለተኛ ደረጃ ትምህርት ሽፋን በቅዱ መሰረት እየተጓዘ ባይሆንም የሴቶች የተሳትፎ እድገት ከፍተኛ ለውጥ እያመጣና የማመጣጠኑንም ሂደት የማቀራረብ እድል እየሰጠ እንደሆነ ያመላክታል። በተነጻጻሪ ያው በዝቅተኛ ሽፋን ማዕቀፍ ውስጥ ሆኖ ማለት ነው። እድገቱ ግን የሚያበረታታ ነው። ይህን አጠናክሮ መቀጠል እንደሚቻል ብዙ ልምዶችና አቅም እየተፈጠረ መጥቷል ብሎ ማየት ይቻላል። በሀገሪቱ በሁሉም ክልሎች ዩኒቨርሲቲዎችን ለማዳረስ ወይም ደግሞ ዩኒቨርሲቲዎች በአቅራቢያቸው የሚኖሩ ተማሪዎች በአቅራቢያቸው ዩኒቨርሲቲዎችን አግኝተው እንዲማሩ የተለያዩ ስራዎች መንግስት እየሰራ ነው ያለው። አሁን ያለው አጠቃላይ ሽፋኑና አቅማቸውስ እንዴት ነው የሚገለጸው? የመቀበል አቅማቸውስ በየክልሎች ውስጥ ያላቸው ስብጥር እንዴት ይታያል? የከፍተኛ ትምህርት የመስፋፋትን አላማና ቀጣይ አካሄዱን በተመለከተ ጥሩ ነጥብ ነው የተነሳው። በሀገራችን ከአመታት በፊት በጣም ውሱን ኮሌጆችና ሁለት ዩኒቨርሲቲዎች ብቻ ናቸው የነበሩት። ይሄ በተደጋጋሚ ይነሳል። በአሁኑ ሰዓት መንግስት እጅግ በጣም ብዙ ሀብት እየመደበ ቁርጠኛ አቋም በመያዝ ከታች የሚዘራውን ዘር ከታች የሚሰፋውን የትምህርት ስርዓት የሚሸከም ተመጣጣኝ የሆነ የሁለተኛ የከፍተኛ ትምህርት አቅም ያስፈልገኛል የሚለው አቋም ተወስዶ የማስፋፋት ስራው አንድ አብይ ስራ ሆኖ ሲሰራ ቆይቷል። በነዚህ አጭር አመታት በተሰራው ስራ የከፍተኛ ትምህርት ሚኒስቴር በቀጥታ የሚያስተባብራቸው 31 ዩኒቨርሲቲዎች ለመመስረት ተችሏል። ይህ በራሱ ትልቅ እምርታ ነው፣ ትልቅ እድገት ነው። ብዙ ቁርጠኝነትንና ከተለያዩ የልማት ፍላጎቶች ጋር በማጣጣም ለዚህ የተሰጠውን የመንግስት ትኩረትና ቁርጠኝነት ያሳያል። ሁለተኛ፣ ትምህርት ሚኒስቴር በቀጥታ ባያስተባብረውም የሲቪል ሰርቪስ ዩኒቨርሲቲን ስናይ፣ የመከላከያ ዩኒቨርሲቲ፣ የፖሊስ ዩኒቨርሲቲን ስንወስድ ደግሞ በሀገራችን ውስጥ በአንድም ሆነ በሌላ መልክ በመንግስት እንትን ውስጥ ያሉ ዩኒቨርሲቲዎቻችን ወደ 34 እንዳደጉ ያመላክታል ማለት ነው። ይሄ ስለ ዩኒቨርሲቲ መስፋፋትና ሽፋን ስናይ መስፋፋት እይታው ከአንደኛ ደረጃ የማስፋፋትና የተሳትፎ እይታ ለየት ተብሎ መታየት አለበት። በተለይ የፍትሐዊነት የሚለው ነገር ማለት ነው። የከፍተኛ ትምህርት ተቋማት የሚስፋፉት አንደኛ አንድን ከፍተኛ ትምህርት ተቋም ለማቆም አገልግሎቱን ለመስጠት የሚያስችል መሰረተ ልማት እና የህዝብ ቁጥር ታሳቢ ተደርጎ ነው። አንደኛው መሰረታዊ ነጥብ ይሄ ነው። ሁለተኛው ደግሞ ያ የከፍተኛ ትምህርት ተቋም እንዲሁ ደሴት ሆኖ ተማሪ ወጥቶ የሚገባበት አይደለም። ከአካባቢው የልማት ቀጠና እና የኢንዱስትሪ ፍላጎት ጋር ተሳስሮ እድገቱ የተሟላ ሊሆን የሚችልበትን እድል ማመቻቸት ነው። ከፍተኛ ትምህርት ተቋም በልማት ቀጠናና በእድገት እንቅስቃሴ ውስጥ ነው የሚመሩት። በእነዚህ ሁለት ዋና ዋና መለኪያዎች
ባለፉት አመታት የተስፋፉትን የሁለተኛ የከፍተኛ ትምህርት ተቋማት ስናየው በዋነኛነት በዛ በመዘኛ ከዚህ ጋር ታይዞ ደግሞ በኢንዱስትሪው የእድገት ቀጠና ውስጥ የታየ በሶስተኛ ደረጃ ደግሞ በአገሪቱ ውስጥ በስርጭትም ሲታይ እዛው ሳለ ይሄንን በሁሉም ከሞላ ጎደል በሁሉም የእድገት ቀጠናዎች ከፍተኛ ትምህርት ተቋማት እንዲሰራጩ ያደረገ ነው። 31ን ዩኒቨርሲቲዎች በኢትዮጵያ ካርታ ላይ ብናስቀምጠው እነዛ መዝኛዎች በራሳቸው በአብዛኛው ፍትሃዊነት የሚለውንም ገጽታ ይዳሰሳሉ። በሁሉም ያገሪቱ አካባቢዎች በምስራቅም በደቡብም በምዕራብም በሰሜንም አቅጣጫ ስርጭታቸው ያንን የተከተለው ነው ይታያል። ለወደፊቱ አሁንም የሚኖረን የማስፋፋት እይታ ባልደረሰባቸው የማዳረስ አይደለም ዋንኛው ከኢንዱስትሪው ጋር ታይዞ ጥራት ያለውና ደረጃውን የተጠበቀ ዩኒቨርሲቲ አገልግሎት እንዴት አገራችን ህዝባችን ማረጋገጥ ይችላል የሚለው ነው። በተሳትፎ አይን የከፍተኛ ትምህርት ተሳትፏችን የራሱ የሆነ መርሃ ግብር አለው። ጂቲፒዩ ሲጀምር ወደ 100 በመንግስት ዩኒቨርሲቲ ብቻ ወደ 185000 ተማሪዎችን የመቀበል አቅም ማለት የማስተማር አቅም ነው ባገራችን የነበረው። በአሁኑ ሰዓት ይሄ ወደ በ2004 መጨረሻ ድረስ ወደ 270000 የሚሆኑ ነው። በጂቲፒዩ መጨረሻ ወደ 460000 67000 ይጠበቃል። በሚቀጥለው አሁን ወደ 2005 ስንገባ 100000 አካባቢ ተማሪዎች በመንግስት ዩኒቨርሲቲ እንቀበላለን ብለን አቅደናል። ይሄ ነገር ተመራቂውን ቀደሰን አዲስ ገቢውን አጣጥመን ስንወስደው ከሞላ ጎደል ከ300000 በላይ የከፍተኛ ትምህርት ተቋም ተማሪዎችን ይዘው በመማር ማስተማር ምርምር ስራ ውስጥ ይቀጥላሉ ማለት ነው። ከዚህ ጋር ተያይዞ እንግዲህ ዩኒቨርሲቲዎች ተስፋፍተዋል። 31 ዩኒቨርሲቲዎች ደርሰዋል። እነዚህ ዩኒቨርሲቲዎች ደግሞ በየአመቱ ተማሪዎችን ያስመርቃሉ። አሁን ከበፊት ከነበረው ባህል አንጻር ስናየው ተማሪዎች ከተመረቁ በመንግስት ወይም በግል ተቋማት ተቀጥሮ መስራት ነበር። አሁን ግን በአነስተኛና ጥቃቅን ተደራጅተው ምናልባትም ዝቅ ተኛ ናቸው ተብሎ በማህበረሰቡ በሚታሰቡ ስራዎች ውስጥም ተሳትፎ እያደረጉ ነው። ይህንን ግን አንዳንድ ወገኖች ከትምህርት ጥራት ውድቀት ጋር ያያይዙታል። እርስዎ በዚህ ላይ ያለው አስተያየት ምንድን ነው? ይህ ጉዳይ ለማየት ትንሽ ከፖሊሲ ማዕቀፍ ጀምሮ አሁን ደረስበት ደረጃ አስተሳሰቡ መዳሰስ ይገባል። መጀመሪያ ከዛሬ 17 ዓመት በፊት የወጣው የትምህርትና ስልጠና ፖሊሲ ምንድን ነው አላማው? እዛ ውስጥ ያሉት የማዕዘን ድንጋዮች ጭብጦች ምንድን ናቸው? ተደራሽነት፣ ፍትሐዊነት፣ ጥራት እና ተገቢነትን ያቀነቀነ ፖሊሲ ነው። እነዛ እየተመነዘሩ በየደረጃው የተዘረጋ የትምህርት ስርዓት ነው። ሁለተኛ አላማው ምንድን ነው? በሀገራችን ትምህርት እድሜው ረጅም ነው፣ ግን ደግሞ ከውጤታማነት አኳያ ብዙ ክፍተቶች ይዞ እየተጓዘ ያለ የነበረ ነው። የትምህርቱ አላማ በፖሊሲው ማዕቀፍ በየደረጃው ብቁ ዜጋ የማፍራት የፖሊሲው አላማ ብቁ ዜጋ የማፍራት ችግር ፈቺ የሆነ በስራ ክቡርነት የሚያምን አገር ወዳድ የሆነ በራሱ የሚተማመን እነዚህን ሁሉ አቀፍ የሆኑ ስብዕናዎች ተሟልቶ ዜጎች ወጣቶች እንዲወጡ ለማድረግ የሚያስችል ዝርዝር አላማዎችን የያዘ ነው። በጥቅሉ እነዚህን አጉልቶ ያስቀምጣል። በዚህ ማዕቀፍ ውስጥ ይሄ ፖሊሲ አሁን ከጥቃቅን እና አነስተኛ ስራ ጋር ተያይዞ ተደራጅተው ወደዚያ ስራ ሲገቡ ወድቋል አልወደቅም የሚለውንም አሁን ከማየታችን በፊት ይሄ ፖሊሲ ምን ውጤት አስገኘ የሚለውን ማየት ተገቢ ነው። በትምህርትና ስልጠና ፖሊሲያችን መንግስትና ህብረተሰቡ ባደረጉት ርብርብ በሀገራችን ውስጥ ከመቼውም ጊዜ በላይ ትምህርት ተስፋፍቶ ትምህርት የሁሉም ሀብት እንዲሆን በዚች ሀገር ትምህርት የሁሉም ሀብት
ትምርት በየደጁ የተወሰኑ የህብረተሰብ ክፍሎች በተለያየ አጋጣሚ ይታደሙበት የነበሩት አሁን የሚሊዮኖቹ ሀብት እንዲሆን የፖሊሲ አድርጓል። ይሄ በማን በህብረተሰቡ ይሄ በማን በመንግስት ረብር ይሄ በማን በሁሉም የልማት ተዋናይ ኃይሎች ለዚህ ክብር ለዚህ ውጤት እያንዳንዱ ዘጋ ተገቢ ግንዛቤና አረዳድ ሊኖረው ይገባል። በዚህ ሀገር ውስጥ በአገራችን ካለው ህዝብ ከአንድ አራተኛ በላይ የሚሆነው ወጣት በትምህርት ስርዓት ውስጥ እየታደመ እውቀትን እየሻተ ራሱን ለማሻሻል የጥራት ጉዳይ ተነጻጻሪ ሆኖ በዚህ እንዲታደም እድል የሰጠ ነው። ከ20 ሚሊዮን በላይ ወጣቶች በዚህ ሲታደሙ ከ16 ሚሊዮን በላይ የሚሆኑት የአርሶ አደር ልጆች በዚህ ሀገር የዚህ የትምህርት ተጠቃሚ ሆነዋል። ይህ አንድ ትልቅ እርምጃ ነው፣ የፖሊሲ ውጤት ነው ተብሎ መወሰድ አለበት። የዚህ ፖሊሲ በመደበኛ ትምህርት ብቻ ሳይሆን በህብረተሰባችን በርቀት ትምህርት ፕሮግራም፣ በማታ ትምህርት ፕሮግራም፣ በልዩ ልዩ ምክንያት በእያንዳንዱ መስሪያ ቤት ስንሄድ ህብረተሰቡ ለመለወጥ ለመማር ካለችው ቀንሶ ራሱን ለመለወጥ ያስተሳሰብ ለውጥ መጥቷል። ይሄ በማን ነው? ይሄ ፖሊሲ በዚህ ስርዓት ውስጥ በተዘረጋው አንድ የእድገት ምልክት በእውቀት ላይ የተመሰረተ ማህበረሰብ የመፍጠርና የእድገትን በዚህ ደረጃ የመምራት ጉዳይ በፖሊሲው ምክንያት ተዘርግቷል። የትምህርት ፋይዳው ምንድን ነው ብለን ካየን የትምህርት ፋይዳው ብቁ ዜጋ በማውጣት ስራ ፈጣሪ የሆነ ዜጋ በማፍራት መማር በራሱ ራስን ማወቅ ስለሆነ ራሳችንን ስናቅ በምን መልክ እንደምናድግ እንደምንለማና እንደምንለወጥ መንገዱን መምረጥ ስለሆነ ይህን የሚመርጡ ይህን የሚያገናዝቡ ለዚህ ምክንያታዊ እይታ ይዘው የሚንቀሳቀሱ ዜጎችን ማፍራት ነው። ይሄን ይዘን ወደ ተጨባጭ እንቅስቃሴው ስንገባ ከፍተኛ ትምህርት እየተስፋፋ በሄደ ቁጥር ለ80 ሚሊዮን ህዝብና ከዛ በላይ ላለ በአመት 50-60 ሺህ ምሩቅ ትልቅ ጉዳይ ሆኖ ተጥለቀለቀ። የባለሙያ መድረሻ አጣ አይነት ነገር በጣም የሳሳ አስተሳሰብ በእጅጉ የተሳሳተ ነው። በዚህ ደረጃ ፋይዳው ከሆነ ምን እንዲሆን ነው የሚጠበቀው? አላማ አለው። አንደኛ በዚህ ደረጃ በቅቶ የሚወጣው ስራ የመፍጠር፣ ሁለተኛ ጥሩ ተወዳዳሪ ሆኖ በመንግስትም በግል ድርጅትም ተወዳድሮ ተቀጥሮ ሊሰራ የሚችልን የማውጣት የማፍራት ነው። ዋነኛው መፍትሄ የስራ ፈጣሪነት ትጥቅ መታጠቅ ነው። ይሄንን መነሻውም መድረሻውም ይሄ ነው። በየትኛውም ዓለም አይደለም 30,000 40,000 50,000 በብዙ 100,000 በሚመረቅበት ሀገር እንዲህ አይነት ነገር ዋነኛ ዓላማው የእድገት መንገዱን ለይቶ ስራ ፈጥሮ ድሮ ከነበረው አኗኗር የላቀና ቫልዩ አድድ የሆነ እድገት እንዲመጣ ማድረግ ማለት ነው የምናስተምረው። ተመራቂዎቻችን ተመርቀው ህይወትን ሲያስቡ የመጀመሪያው እርምጃቸው ስራ ፈጥሬ ራሴን እለውጣለሁ የሚል አስተሳሰብ የሚል አቋም ሲያራምዱ ይታያል። በእኔ እምነት ይሄ አንድ የፖሊሲ ውጤትና አንድ እድገት ነው። ድሮ ተምሮ ተቀጥሮ የቢሮክራሲው አካል ሆኖ ሊሰማራ የተቀኘ መነሻውም መድረሻውም ተስፋው አድርጎ የነበረ አስተሳሰብና አካሄድ የሰበረ አንድ ያልተደፈረ ምሽግ የተሰበረበት አመት ነው። ትምህርቴን አጠናቅቄያለሁ፣ አንድ ደረጃ ላይ ደርሳለሁ፣ ስራ ፈጥሬ ራሴን ሆናለሁ ብሎ ማለት የፖሊሲ ውጤት ነው። ስለዚህ ውድቀት ነው የሚሉት ሰዎች የተሳሳተ አመለካከት ነው ማለት ነው። ነው ትክክል ነው። አንዱ ትልቅ ምሽግ የተሰበረው እዚህ ላይ ነው። ይሄ ማለት ምንድን ነው? በየዘርፉ ባለቤቶቹን ለይቶ ለወደፊቱም የጠራ አስተሳሰብ ተይዞ መቀጠል ይኖርበታል። የስራ ፈጣሪነት ወኔ በዛ ደረጃ መጀመሩ ያልተሰበረው ምሽግ ተሰብሯል። ግን ይህን የሚፈታተኑ የተለያዩ አመለካከቶች አሉ። አንደኛው በዚህ ደረጃ ዝግጁነትና በዚህ ደረጃ ጽናቱ ትጥቁ የሚጎላቸው ተማሪዎች ስላሉ
በዛ ራሳቸውን ማየትና ለሥራ ፈጠራ መዘጋጀት ይኖርባቸዋል። ለሥራ ፈጠራ የተዘጋጀ ለመቀጠር ተወዳዳሪ ለመሆን የተሻደለ እድል ይሰጣል። ያ ማየት ይገባል። ሁለተኛ ወላጆች ራሳቸው ልጆቻቸውን ሲያስተምሩ ጊዜ ወስደው ወጫውጥተው ደግፈው አንድ ደረጃ ላይ ሲያበቁ የነገ ውጤታማነታቸውን መለከት ያለባቸው አንድ ቦታ ላይ ይቀጠሩልኛል በማለት ሳይሆን ስራ ፈጥረው ጥሩ ቀጣሪዎች ይሆኑልኛል የሚለውን አሳሰብ ማያዝ ይገባቸዋል። ሶስተኛ ህብረተሰቡም ሁሉም ዜጋ ስራን መናቅ አይገባም። የተገኘውን ስራ እየሰሩ ለምናስበው መንገድ የመጀመሪያ የጥጋ መንገድ አድርጎ መጠቀምና ከፍላጎታችን ከሙያችንና ከክህሎታችን ጋር አሳስረን ህይወታችንን መምራት ነው የሚገባው። ያለም ምስጢርና ልምድ ይሄ ነው። እኛም ሀገር የተጀመረው ጉዞ ይሄ ነው። በዚህ አቅጣጫ እንደ ድልና እንደ ውጤት ማየት ለበለጠ ውጤታማነት መንቀሳቀስ ይገባል የሚለው ይያዝ ተገቢ ነው ብዬ አምናለሁ። ምናልባት እስቲ ከዚህ ከዩኒቨርሲቲ ትምህርቱ ጋር እንሂድና በ2004 ትልቁ እቅድ የነበረው ሀገሪቱ የእድገትና ትራንስፎርሜሽን እቅድን ተግባራዊ ለማድረግ በመታደርገው ጥረት ውስጥ በሳይንስ ዘርፍ የተሰማሩ ብዙ ምሁራን ያስፈልጋታል። ምክንያቱም የግብርናውን ዘርፍ የሚረከበው የኢንዱስትሪ ዘርፍ ነው። በዚህ ውስጥ ደግሞ ፈጠራ ትልቁ ቦታ የሚሰጠው ስፍራ ስለሆነ የመንግስት የትምህርት ፖሊሲም በዚህ መልኩ እንዲሆን ተደርጎ 70-30 በሚለው መርህ ብዙ ስራዎችን ስትሰሩ ነበራችሁ። ምን ላይ ደርሳችኋል? ምንድነው ያለው ነገር? ምጥጥኑ በ2003 እና በ2004 ምጥጥኑ ከሞላ ጎደል የምንቀበለው ተማሪ በ730 ስታንዳርድ ተግባራዊ እንዲሆን ተጀምሯል። ይሄ ግብ ተሳክቷል። የማመጣጠኑ ጉዳይ ይሄን የማመጣጠን ስራ ደረጃውን በጠበቀ የትምህርት ስርዓት ደረጃውን በጠበቀ ከኢንዱስትሪ ጋር በተቀናጀ እና በተሳሰረ ሁኔታ ትምህርቱ እንዲሰጥ የማድረግና በዛ ላይ በጥራት የማውጣት ስራ ነው መሰረታዊ የሚሆነው። በዛ ደረጃ ገና ብዙ መሰራት ያለባቸዋል ሰላሳሺ 40ሺ ኢንጂነሮች በአንድ ጊዜ ወደ ትምህርት ስርዓቱ ሲገቡ እነዚህን ሊሸከምና በስታንዳርዱ መሰረት ሊያወጣ የሚችል የመምህር አቅርቦት የላቦራቶሪ እና የወርክሾፖችን ከኢንዱስትሪ ጋር ምቹ ሁኔታ ፈጥሮ መስራት ላይ ጥሩ ልምድ ያገኘንበት ግን ደግሞ በሁሉም መስክ ገና የተሟላ ስራ ያልተረጋገጠበት ስለሆነ የጀመርነውን አጠናክሮ ለመቀጠል የሚያስችል ድባብ ነው አሁን እየተፈጠረ ያለው። ዞሮ ግን በቅዱ መሰረት መጥጥኑ ተጀምሮ ያ እየዳበረና እየተጠናከረ የሚሄድ ነው። ስለዚህ መውሰድ ይቻላል። ስለዚህ የተያዘውን ግብ ማሳካት ይቻላል ማለት እያደገ ያለውን ኢንዱስትሪ ዘርፍ መሸከም የሚችል ኃይል የሰው ኃይል በማፍራት ረገድ የተቀመጠውን ግብ ማሳካት ይቻላል። ይሄ አሁን የትምህርት ሚኒስቴር ዋነኛ ተልእኮ እና የትምህርት ማህበረሰቡ በጠቅላላ ትምህርታችን የምንሰጠው ትምህርት ፐብሊኩ ህዝቡ ለትምህርት ብዙ ሀብት ያውላል። ብዙ ሚሊዮኖች በትምህርት ስርዓት ውስጥ ታድመዋል። ከፍተኛ ትምህርትም በተመጣጠነ ሁኔታ እያደገ ነው። ትምህርት ለልማት ፕሮግራማችን አቅም የሚሆን የትምህርት ስርዓት መዘርጋት መነሻው መድረሻውም ነው። ለልማት ፕሮግራማችን አቅም የሚሆን የልማት ፕሮግራማችን የሚያሳካ የሰው ኃይል ማፍራት ማለት በኢንዱስትሪው ፍላጎት በልማት ሴክተሮች ፍላጎት ላይ የተቃኘ የሰው ኃይል ማቅረብ ማለት ነው። በዚህ ላይ ስትራቴጂው ተቀምጧል። ፕሮግራሞች ተዘርግተዋል። ተግባራዊ መሆን ይጀምራል። አንድ ሁለት ማሳያዎች ብናነሳ ጥሩ ነው። አንደኛ ከታች የትምህርት ስርዓቱ በከላይ 70-30 ባልነው አቅጣጫ እንዲመሰረትና በዛ የተቃኘ እንዲሆን ከአንደኛ ደረጃ ጀምሮ የጃፓኖችና የአንዳንድ ሀገሮችን ልምድ ወስደን የሳይንስና የማቴማቲክስ ትምህርትን የማስተዋወቅ ህጻናት ያ አፒታይት እንዲኖራቸው ያ ፍላጎት እንዲሆናቸው እንዲዘጋጁ የማድረግ ስራ ተጀምሯል። ይሄ አንድ እርምጃ ነው። ሁለተኛ በየደረጃው ሲገነባ ለዛ የሚመጥን ስራ መስራት ማዘጋጀት፣ መሰናዱ ላይ ማዘጋጀት ከፍተኛ ትምህርት ሲገቡ ለዛ ደረጃ እንዲሆኑና ሲማሩ
ኢንዱስትሪው ጋር ነገ ቤታቸው ኢንዱስትሪው ነው ወይ ፈጥረው ወይ ተቀጥረው ስለዚህ የሚያውቁት በማያውቁት ዓለም አይደለም መማር ያለባቸው በሚያውቁት ዓለም ላይ ቲዮሪውን ከተግባር ጋር እየተቃኙ እንዲበቁ ለማውጣት የሚያስችል ስራ አለ ይሄን ለማድረግ ከታች ከመዘጋጀት ጉልጉን ኢንዱስትሪዎቻችን ምን ይፈልጋሉ ብለን ጥናት ያካሄድን ነው ኢንዱስትሪ ሲባል የሆነ አንድ ፋብሪካ የብረታ ብረት ፋብሪካ ወይም የጨርቃጨርቅ ፋብሪካ ብቻ አይደለም ለኛ ጤና ጥበቃ ትልቁ ኢንዱስትሪያችን ነው ግብርና ትልቁ ኢንዱስትሪያችን ነው ውሃ ትልቁ ኢንዱስትሪያችን ነው ስለዚህ የትምህርት ሴክተሩ የሰው ኃይሉን ሲያለማ ከታች ሲያዘጋጅ ከላይ ለመጨረሻው ሲያበቃ ነገ ሲወጡ ወዴት ይሰማራሉ ያለው የሚለውን ለማወቅ የኢንዱስትሪ ፍላጎትን ጥናት ከሞላ ጉድል የመንግስትን ፍላጎት አጠናቀናል የግል ኢንዱስትሪው በዚህ ደረጃ የተሞ ፍላጎቱ ምን ያህል እንደሆነ በቁጥር በእያንዳንዱ በመንደስና በሲቪል መንደስና በሌሎች ምንድናቸው የሚለው ነገር ከሞላ ጉድል ተመልሷል ያንን ፍላጎት አይን የኛን የማቀረብ አቅም መዘነን ከሞላ ጉድል በትክክለኛ አቅጣጫና ቁመና ላይ እየተጓዘ ያለ የትምህርት ስርዓት ነው አንድ ማሳያ ዘጋብን ጭምር ለምሳሌ 730 በሚለው አቅጣጫ 2003 እና 2004 ወደ 69000 የሚሆኑ ኢንጂነሮች ነው በዩኒቨርሲቲዎች ወደ ስርዓቱ የገቡት 69000 በዚህ አመት 40000 አካባቢ የሚሆኑ ተማሪዎችን በኢንጂነሪንግ መስክ እናስተማራለን ብለን ቅድመ ዝግጅት እያደረግን ነው በዚህ 3 አመት በአገራችን ወደ 100000 የሚሆኑ የኢንጂነሪንግ ተማሪዎች በተለያየ የትምህርት ደረጃ ዝግጅት ያደረጉ ማለት የአመት ደረጃ ዝግጅት የሚያደርጉ 2003 የሚጨርሱት መቼ 2004 የሚጨርሱት መቼ ነው 2005 የሚገቡት መቼ ይጨርሳሉ ብለን ብንወስድ 2007 እና 2008 እዚህ ሀገር ይሄንን በከፍተኛ ጥራት ውስጥ ያለን የኢንጂነሪንግ መስክ በትርጉም ባለው መልስ ሊያሳካና ሊመልስ የሚችል የሰው ኃይል ማቅረብ ቁመና ላይ ያለ ነው ማለት ነው። በሌሎችም ተመሳሳይ የምጥጥን ስርዓት ስላለው የትምህርት ስርዓቱ የልማት ፕሮግራሙን የሚደግፍ ኃይል ለማቅረብ ከኢንዱስትሪ ፍላጎት ተነስቶ በትክክለኛ አቅጣጫ የስልጠና ፕሮግራሙን እያካሄደን ያለው ግቡም ሊሳካ ይችላል ብሎ መውሰድ ይቻላል። እሺ እንግዲህ ስለ ትምህርት ሽፋን ብዙ አውርተናል ከትምህርት ሽፋን ጋር ተያይዞ ደግሞ የሚነሳው ነገር በትምህርት ሽፋን ብዙዎቹ የሚስማሙበት ጥሩ ደረጃ ላይ ተደርሷል የሚለው ነገር አለ በየደረጃው ማለት ነው ግን በሁሉም ደረጃዎች ላይ ደግሞ የጥራት ችግር ይነሳል ሚኒስትር መስሪያ ቤቱም ሆነ መንግስት ይሄንን አምኑ ደግሞ የተለያዩ ፓኬጆችን ቀርጾ ተግባራዊ ያደረገ ነው አሁን ጥራትን በማስተካከል ረገድ እየሰራችሁት ያለው ስራ ምን ደረጃ ላይ ይገኛል ምንስ ውጤት እያመጣ ነው አሁን በያዝ ነው የእድገት ዘመን ቁልፍ አጀንዳ የትምህርት ጥራትን ማረጋገጥ ነው ጥራትና ተገቢነት ያለው ትምህርት መሆኑን ማረጋገጥ ነው ይሄም ከፖሊሲው ይቀዳል ተገቢነትና ጥራት ስለሚል ከዛ ተነስቶ ከ80ዎቹ ጀምሮ እየተሰሩ በመጣው 90ዎቹ ላይ እየዳበረ በመጣው የትምህርት ሂደት ጥራትን ለአንደኛ ደረጃ በምን ስታንዳርድ በምን አግባብ ጥራትን በቴክኒክና ሙያ ደረጃ በምን አይነት ደረጃ ጥራትን ለከፍተኛ ትምህርት በምን አይነት ደረጃ የሚባል ለሶስቱም የየራሳቸው የጥራት ማረጋገጫ ቴክኖሎጂ ፕሮግራም ተነድፏል ልክ በግብርና ልማታችን የግብርና ኤክስቴንሽን ፕሮግራም ብለን እያዳበርን እንደመጣ ነው ሁሉ በአጠቃላይ ትምህርትም በቴክኒክና ሙያም በከፍተኛ ትምህርትም ይሄ ፓኬጅ ይሄ ቴክኖሎጂ የስታንዳርድ ተዘርግቷል አንድ ሁለተኛ ፓኬጁን የመቀመር ጉዳይ ሳይሆን ያ ፓኬጅ ወደ ተግባር ተለውጦ ውጤት እንዲያመጣ ይሄን ሊፈጽሙ የሚችሉ አቅሞችን የመፍጠር ግንዛቤ መፍጠር ስራዎች በጥሩ ሁኔታ ተጀምረዋል። ይሄ አንድ ስራ ነው። ቴክኒክና ሙያ ውጤት ተኮር የቴክኒክና ሙያ ስትራቴጂ የሚባለውን ካየን በቴክኒክና ሙያ የሚሰለጥነው ዋነኛው በክህሎት ታጥቆ እንዲወጣ 80% የሚሆነው በመደበኛ ትምህርት ውስጥ የሚያልፈው በቴክኒክና ሙያ ደረጃ የሚሰማራ ስለሆነ በመካከለኛ ደረጃ የሚወጣ ስለሆነ ቁልፍ ፕሮዳክቲቭ ሌበር ፎርስ
በዛ ደረጃ እንዲበቃ ለሀገራችን የሚሆን ሙያ ተለይቷል። የሙያዎቹ በመዘኛ ደረጃና ቱል ተዘጋጅቷል። መዘና ተጀምሯል። ኢንዱስትሪዎች በዛ ደረጃ የትብብር ስልጠና ማካሄድ ጀምረዋል። በዛ ደረጃ ይሄ ሲስተም አሁን መሬት ነክቷል። የዘንድሮውን አመት አፈጻጸም ስናየው 40% የሚሆኑት እስካሁን ድረስ ከ20% አላለፈም ነበር። 20-25% 40% የሚሆኑት ዘንድሮ በዛ ደረጃ ኳሊፋይ ያደረጉ ናቸው። ይሄ እድገት ነው። ጀርመኖች እንዲህ አይነት መንገድ ብዙ አመታት ወስዶባቸው ነው ያሳኩት። ፊሊፒንሶች 15 አመት በላይ ወስዶባቸዋል። እኛ አሁን 40% ከደረስን ባጭር ጊዜ ወደ 60% ቀጥለን ወደ 70-80% ቀጥለን ከየትኛውም ተቋም የሚወጣ ሌላ ድጋሚ እንትን ሳይጠይቀው በቅቶ ይወጣል ማለት ነው። ይሄ እድገት ነው። ይሄ ስራ ተዘርግቷል። ይሄ ስራ እየሰራ ነው። በአጠቃላይ ትምህርት ያ ቴክኖሎጂ ያ ፓኬጅ አለ። መምሩ እንዴት ታበቀዋለህ? ግብአቱ እንዴት ይሟላል? የስነ ዜጋና የስነ ምግባር ትምህርት በቴክኖሎጂ ደግፎ ትምህርቱን የመስጠትና ትምህርት ቤት ለህፃናት ተናፋቂ ሆኖ ሁሉም ነገር የሚከናወንበት ቁልፍ ተቋም እንዲሆን ማድረግ ነው። ቀምሮ ፈጻሚውን አስተዋውቆ ወደ ስራ በማስገባት የተጀመረው ስራ የሚያጥሩ ርቀት ላይ የደረሰ ከመሆኑም በላይ ያ ቀመርና ያ ፓኬጅ በተግባር አሁን ውጤት ማምጣት ጀምሯል። ለምሳሌ አንዳንድ ክልል በዚህ ፓኬጅ መሰረት ጥብቅ እንቅስቃሴ ውስጥ በመግባታቸው 80% እና ከዛ በላይ የሚሆነው የአንደኛ ደረጃ የተማሪዎች ውጤት ተሻሽሏል። አሁን ይህ ውጤት መጥቷል። በሌሎች ክልሎች ደግሞ ሙሉ በሙሉ በዚህ 70-80 በምንለው ደረጃ ባይደርስም ቴክኖሎጂን ወደ ተግባር ቀይረው ውጤታማ የሆኑ ተአምር የሚባል የተማሪ ውጤት ማምጣት የጀመሩ የትምህርት ቤትን ሁኔታ መለወጥ የጀመሩ አሉ። ስለዚህ ጥራትን ለማምጣት ስርዓት ተዘርግቷል። በአንዳንድ ቦታ በጣም አበረታች የሆነ ውጤት ተመዝግቧል። በአንዳንዶቹ በአጭር ጊዜ ለማስፋፋት የሚያስችል ልምድ ተቀስሟል። ከፍተኛ ትምህርት ላይ የራሱ ፕሮግራም አለው። በስታንዳርዱ መሰረት ለማውጣት ከኢንዱስትሪ ጋር ተቀናይቶ ስራው ተጀምሯል። አጀማመሩና ጉዟችን ጥሩ ቢሆንም ጎን ለጎን የሚፈታተኑ የመምህራን በደረጃና በቁጥር አሁንም ቢሆን የሳሳ መሆን፣ የአንዳንድ ግብአቶች በሚፈለገው ደረጃ አለመሟላትና የአዳዲስ ዩኒቨርሲቲዎቹ አጠቃላይ የተሟላ ይዞታ ላይ አለመሆናቸው ይህንን የሚፈታተኑ ችግሮች ስቲል እንደቀጠሉ ነው ያለው። ከአመት አመታት ግን ይሄኛው እየተሻሻለ እንዲቀጥል ለማድረግ ነው። ለምሳሌ እዚህ አመትን አጠቃላይ ዩኒቨርሲቲዎቹን የመማር ማስተማር የምርምር እና የሌሎች ተልእኮቻቸውን ስናይ የተማሪ አትሪሽኑ የማቋረጡ የተለያዩ ሁኔታዎች በእጅጉ ቀንሰዋል። በዚህ አመት በከፍተኛ ደረጃ ታይቶ የማይታወቅ ቅነሳ አምጥቷል። ተማሪዎች ወደ ኢንዱስትሪ ሄደው እንዲማሩና በቅተው እንዲወጡ ለማድረግ የሚያስችል ነው። በአንዳንድ ፈተናዎች የሁሉም ዩኒቨርሲቲ ተማሪዎች አንድ ላይ ተፈትነው ምን እንደሚመስል ለማየት ሞክረናል። ለምሳሌ በህግ ትምህርት ዘንድሮ ያ ካምናው ጥሩ መሻሻል አሳይቷል። በዚህ እየተገነባ እየሄደ ያለ የጥራት እና የተገቢነት ስርዓት በጥራት ማነው ስታንዳርዱን ማዕከል አድርጎ እየተሰራ ነው ብሎ መውሰድ ይቻላል። አሁን እንግዲህ ከትምህርት ተደራሽነት አንጻር ያለውንም ከጥራት ጋር ያለውን ነገር አንስተናል። ከዚህ አንጻር በ2015 ሊሳካ ይገባል ተብሎ በትምህርት ዘርፍ የተባበሩት መንግስታት ያወጣው የምዕተ ዓመቱ ግብ አለ። ይህንን ኢትዮጵያ ማሳካት ትችላለች? የትምህርት ዘርፍን የልማት ግቦች ከማሳካት አኳያ ያው ከነዛ 8 ግቦች ውስጥ ሁለቱ ናቸው ትምህርት ላይ የሚያርፉት። አንደኛው የተሳትፎ ነው፣ አጠቃላይ ዩኒቨርሳል ፕራይመሪ ኤጁኬሽን የሚባለው። ሁለተኛው ደግሞ የሴቶች ተሳትፎ ነው። ቅድም በመጀመሪያው ጥያቄ ላይ ለማብራራት እንደተሞከረው በጂቲፒው የተቀመጠው ግብ እዛው ሳለ የኤምዲጂውንም ግብ ለማሳካት ስለሆነ አሁን የነዚህ አፈጻጸም እድገት ሲታይ የልማት ግቡን ለማሳካት በሚያስችል ቁመና ላይ ነው ያለ ነው። ሁሉም ከ90% በላይ ናቸው። ዋናው ነገር በቀሪ ጊዜ በተለይ ከሽፋን አኳያ ያልተደረሱትን አካባቢዎች ትኩረት ሰጥቶ መስራት፣ የተማሪ መጠነ ማቋረጥ
بزي عمت كمتشم قزي بتشالة يمت أنا ما قارتو ودا سينجل ديجيت كامس بمتو بتاتشن دي ورد تدار قوالي يتمت ما قارت يهت اللي قد قدنو يهنن ودا زكتين يادر جالة ما متات يميس جل سرابة مسرات ليجو في اللاغوت يالاتشو يهورة تساب كفلوچن تبرستو شفانون بماساتك يسيتوچن شفاني تلي تبرستو بمسرات باست ما مانينت امي ديجون ما ساكاتي چلال اهون يالا نبت يالا ساكا يميس جل ينيا ريپورت بچا سايون بيونيسكو درجام با يو اين درجام بلما تاكاروش بمرو تبيا يهل التاساكا لياساكو كميشلو تاكاروش اندوانات بلو يمساكاروت نو ቀሮቹ አመታት ግን ይሄንን ድል የበለጠ አስተማማኝ ለማድረግና በቃል ለመገኘት ትርጉም ያለው ጊዜ ተደርጎ መወሰድ አለበት። በማሳካት ግን ይሳካል። ወደ መጫሻው ጥያቄ ይለፍና የ2005 ቅዳች 2004 ላይ ቀደም እንዳልነው 730ን ማሳካት ላይ ቀድመ ትኩረት ሰጣችሁ ሰርታችሁ ነበር። የ2005 ቅዳቹ አበይት የክንውኖች ምንድናቸው ወይም ትኩረት መሰጣችሁ ጉዳዮች ምንድናቸው? የ2005 የቀዳችን መነሻና ይታ ከጂቲፒው ጊዜ ቀመር ጋር ያያይዞም መልከት ተገቢ ነው ብለን አመናል። ይሄ አመት የጂቲፒው 3ኛ አመት ነው። ወሳኝ አመት ነው። የጂቲፒውን ግቦች ባስተማማኝነት ለማሳካት አንዳንድ ያልተሟሉትን ቀሪውንም ማሟልቶ የአመቱንም ግብ ለማሳካት በጥሩ ደረጃ ላይ ያሉትን ደግሞ አሁንም በዛው እድገት እንዲቀጥሉ ለማድረግ 2005 የተለየ የትምህርት ንቅናቄ አመት ነው ብለን ነው እንደ መነሻ የያዝነው። በዚህ ማዕቀፍ ውስጥ ዋና ዋናዎቹ የትኩረት ስራዎች አሁንም ቁልፍ ተግባሩ የትምህርትን ጥራት የማረጋጋት ተገቢነቱን ኦን የማድረግ ነው የመጀመሪያው ማለት ነው። ጥራትን ከማረጋጋት አኳያ ባለፉት አመታት በሰራናቸው ስራዎች በተለይ ደግሞ ለአንደኛ ደረጃ ትምህርት ባለፈው አመት ከአንዳንድ ክልሎች የተገኘው ውጤት በጣም የተሳካ ስለሆነ ያ ስኬት በሁሉም ክልሎችና በሁሉም ትምህርት ቤቶች በአገራችን 30,000 አካባቢ ትምህርት ቤቶች አሉ። እነዚህ 30,000 ትምህርት ቤቶች ከሞላ ጎደል ስታንዳርዱን በጠበቀ ሁኔታ አገልግሎት እንዲሰጡ ማድረግ ይሄንን ግብ ይዘን ነው ጥራት ጋር። ይሄ ወደ ለዚህ የሚያስፈልግን ግብአት ስታንዳርድ በደንብ ፈትሾ ማሟላት የመጽሐፍት አቅርቦት ሌሎች የቴክኖሎጂ ድጋፎችን መስራት ያስፈልጋል። ለዛ ዝግጅት እየተደረገ ነው። በቴክኒክና ሙያ ደረጃ በ2004 የቴክኒክና ሙያ ጥሩ አፈጻጸም አሳይቷል። ይሄ የተማሪ ውጤታማነትን በማሳደጋይን 40 በመቶ የደረሰው በዚሁ ተጠናክሮ እንዲቀጥል ማድረግ ያስፈልጋል። ለዚህ ኢንዱስትሪውን በዚህ ዙሪያ የማሰባሰብና የማነቃነቅ ስራ እንሰራለን። ይሄ የቴክኒክና ሙያ ለጥቃቅንና አነስተኛ ኢንዱስትሪዎች ቁልፍ አቅም ሆኖ በቴክኖሎጂ ሽግግር በቴክኒክ ድጋፍ እና በኢንተርፕረነርሺፕ በሰራ ፈጣሪነት እና መሳሰሉት ስልጠናዎች የኤክስቴንሽን አገልግሎት ይሰጣል። ይሄ ተጠናክሮ ይቀጥላል። ብዙ ለምዶ ተገይቶበታል ነው። በከፍተኛ ትምህርት ደረጃ ጥራትና ተገቢነት ቁልፍ ናቸው። በ730 የማመጣጠኑ ጉዳይ ተሳክቷል ብለናል። ዘንድሮም በአስተማማኝነት ይቀጥላል። ዋናው ይሄ አይደለም ግቡ። በብዙ ሾዎች የሚቆጠረው ተማሪ እስከ 100,000 ተማሪ ከተቀበል ይሄ 100,000 ተማሪ ተፈላጊውን ዝግጅት ተደርጎ ጥራትና ተገቢነት ያለውን ትምህርት ኦን ያረጋግጠ መሆኑ ለዛ መዘጋጀትና መስራት የከፍተኛ ትምህርት ዋነኛ ተልእኮ ምርምር ችግር ፈቺ ምርምር ማካሄድ ቴክኖሎጂ ግግር ማሳካት ስለሆነ ያንድ ሀገር እድገት አንዱ የሚለካው በተማራማሪዎቹ ቁጥር እና በቃት ነው። እኛ ሀገር ብዙ የምርምር ፍላጎት እና ፖቴንሻል አለ። ስለዚህ
የተማራ ማሪዎቻችንን ቅኝትና አቅጣጫ በዚህ በመንግስት የቴክኖሎጂ ሽግግር አቅጣጫ እንዲሆን የማድረግ ሰፊ ምርምር ውስጥ ዩኒቨርሲቲዎቻችን እንዲገቡ አቅማቸውን መደገፍና ማጠናከር ምርምር ከኢንዱስትሪ ጋር ምርምር ከክልል መንግስታት የልማት ፍላጎት ጋር ምርምር ከእያንዳንዱ የልማት ፈጻሚ መስሪያ ቤት ጋር ተሳስሮ እንዲመራ ማድረግ ነው። ይሄ አንድ አብይ አጀንዳ ሆኖ ጎልቶ ተቀምጧል። ይሄን ይዘን የከፍተኛ ማን ነው የትምህርት ስርዓታችን ከታች እስከ ላይ በየደረጃው በተሟላ ንቅናቄ ጥራትንና ተገቢነትን እውን ማድረግ እንዲችል አድርገን አቀደን ወደ ስራ ውስጥ እንገባለን ብለናል። ዞር 2005 ተልእኮ የትምህርት የእድገት መንገዳችንን የሚደግፍ የልማት ፕሮግራማችንን የሚያሳካ የትምህርትና ስልጠና ስርዓት በጠነከረና በዳበረ ሁኔታ ተግባራዊ እንዲሆን ማድረግ ነው።